በመኖሪያ ቤት ግቢ ውስጥ እየገቡ የስርቆት ወንጀል ሲፈጽሙ የነበሩ ሶስት ተከሳሾች በፖሊስ ቁጥጥር ስር ውለው በጽኑ ስርዓት ተቀጡ ለተጨማሪ ዘገባው ኮንስታብል መልካሙ ዜና ወይዘሮ ሰላም ኩምሳ የግል ተበዳይ ናቸው ጠዋት ሲነሱ በሌሊት የተሽከርካሪያቸው ሁለቱም ስፖኪዮ ተነቅሎ ተወስዶ እንዳገኙትና ወዲያውኑ ለፖሊስ ማመልከታቸውን ተናግረዋል ስፖኪዮ ነው በኩል ስፖኪዮ ነው እኛ በአጋጣሚ ካሜራ ስላለ። የተያዘው ባይኖር መገኘት ላይችሉ ይችሉ ይሆናል ወስደውት ከሄዱ በኋላ በእርግጥ ካሜራ አለ የለም ብለው ሳይሆን የወረዳ አንድ ፖሊስ ተወሰደብን ብለን ሪፖርት ባረግንባት ሰአት በሙሉ ተሰብስበው መጥተው የነበረውን ሁኔታ አይተው ቪዲዮውን አይተው ከዛ እንደ ገና አሻራ እንዲነሳ ተደርጎ አሻራ ተነሳ ፖሊስ በጉዳዩ ላይ ጥቆማ ከደረሰው በኋላ በምርመራ ስራ ላይ እንዳለ በተመሳሳይ ስልት ሌላ የሌሊት የሳይክል ስርቆት በመፈጸሙ የክትትል ስራውን ይበልጥ አጠናክሮ ቀጠለ በስፖኪዮ ስርቆት ወቅት የተቀረጸውን የድብቅ ካሜራ ምስል በመውሰድ ባደረጉት ጥረት የስፖኪዮ ስርቆት ወንጀል ፈጻሚዎች ሚኪያስ ፈረደ ሀብታሙ ሀማ ና አዲሱ ሙሉጌታ የተባሉት ተከሳሾች መሆናቸውን በማረጋገጥ ከነወሰዷቸው ሁለት ሳይክሎች በቁጥጥር ስር መዋሉን የሽሮ ሜዳ አካባቢ ፖሊስ ጣቢያ ወንጀል ምርመራቲ ማላፊ ምክትል ኢንስፔክተር ፍቅሩ ማሞ አስረድተዋል እነዚህን ተከሳሾች በመከታተል ሶስቱን ተከሳሾች አንድ አካባቢ ላይ ሲንቀሳቀሱ ተይዟል እነዚህ ሶስቱ ተከሳሽ በተመሳሳይ ሰዓት በተመሳሳይ ቦታ የሚንቀሳቀሱት በጋራ የሚሰሩት ይህን ከፈጸሙ በኋላ የተሸጡበት ቦታ እና አንደኛውን ያስቀመጡበት ቦታ ላይ ምመራችንን በማስፋት ሄደን ከተደቀበቀበት ቦታ ና ከተሸጠበት ቦታ ሁለቱን ሳይክሎች ኤግዚቢት የማስመለስ ስራ ተሰርቶ ማስረጃ ብሎ ተጠናቀ በሁለተኛ መዝገብ ላይ ማረሚያ ቤት ሆኖ ውሳኔን በመጠባበቅ ላይ ይገኛሉ የተከሳሾችን ጉዳይ ሲያይ የቆየው በፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ሁለተኛ የወንጀል ችሎት በፈጸሙት የሌሊት የስፖኪዮ ስርቆት እያንዳንዳቸው በሶስት ዓመት ከሰባት ወር ጽኑ እስራት እንዲቀጡ ወስነዋል